ተማሪዎች እንዴት ናችሁ? እንግዲህ የተሰጠን ጥያቄ 79% ሲቀነስ 79.1 ሲቀነስ 58 ከአንድ አስረኛ። እንግዲህ ይሄ በፐርሰንት መልኩ ነው የተጻፈው። በፐርሰንት መልኩ ማለት እቺ ምልክት ስትቀመጥ ብዙ ጊዜ ቁጥሩ በመቶ እንደሚካፈል ነው የምትገልጽልን። አስርዮሽ ወይም ዴሲማል የምንለው የቁጥር አጻጻፍ ደግሞ ነጥብን ይጠቀማል። ሚክስድ ነምበር ወይም ደግሞ ድብልቅ ቁጥር የምንለው ደግሞ ሙሉ ቁጥርንና ክፍልፋይን አዝሎ የሚቀመጥ የቁጥር አጻጻፍ ነው። እንግዲህ በተለያዩ የቁጥር ስልቶች የተጻፉትን ቁጥሮች መደመር፣ መቀነስ፣ ማባዛት፣ ማካፈል ምናምን እንደዚህ አይነት ጥያቄ ስንጠየቅ ሁሉንም በአንድ አይነት ያጻጻፍ ዘዴ መጻፍ ይኖርብናል። አለበለዚያ ስሌቱን ሁላ ለመጀመርም አንችልም። እንግዲህ ለዚህ ጥያቄ ሁሉንም ቁጥሮች በዴሲማል ብናስቀምጣቸው፣ በነጥብ ማለት ነው ብናስቀምጣቸው ይቀለናል። ስለዚህ 79%ን ወደ ዴሲማል መለወጥ ይኖርብናል። 58ና 1/10ኛንም ወደ ዴሲማል መለወጥ ይኖርብናል። እንግዲህ ይሄ ፐርሰንት 79% ስንባል 79 ሲካፈል ለመቶ ማለት አይደለ? 79 ሲካፈል ለመቶ በዴሲማል ሲጻፍ 0.79 ይሆናል ማለት ነው። ስለዚህ ከሱ ላይ ምን ነው የምንቀንሰው? 79.1 79.1 ደግሞ ምንም የምናሰላው ነገር የለም፣ በዴሲማል ነው የተቀመጠው። ስለዚህ 79.1 አሁን የቀረችን እችኛዋን ወደ ዴሲማል መለወጥ ነው። እንግዲህ 58 ሙሉ ቁጥሯ ናት። ከዛም በኋላ 1/10ኛ ነው አይደል የሚለን? 1/10ኛ ማለት ያው ነጥብ 1 እንደማለት ነው፣ ነጥብ 1። ስለዚህ ይሄንን 58.1 የሚለውን በዚህ ሁኔታ ለመጻፍ እንችላለን ተማሪዎች። ስለዚህ አሁን የምናሰላው ይሄንን ነው ማለት ነው። በመጀመሪያ በአይናችን ስናየው ምንድን ነው መገንዘብ ያለብን? 0.79 ሲቀነስ 79.1 ሲቀነስ 58.1 ነው የሚለን። አሁን እቺ 0.79 የምትለዋ ቁጥር በጣም አናሳ ናት። እንደውም አንድን እንኳን አትሞላ፣ አንድ እንኳን ሙሉ እንኳን አትሞላ። እና ከዚች ትንሽዬ ቁጥር 0.79 ላይ 79.1 ብንቀንስ ከዛም ደግሞ አልበቃም ብሎ እንደገና 58.1 ብንቀንስ ኔጌቲቭ ቁጥር እንደምናገኝ መገንዘብ ይኖርብናል። ስለዚህ አሁን ወደ ኔጌቲቮቹ ቶሎ እንደምንገባ በመገንዘብ እንዲቀለን፣ ያው አንዳንድ ሰዎች እንዲቀላቸው ኔጌቲቭን አውጥተው በኋላ ይከቱታል። እና ለኔም ቢሆን በኔጌቲቭ ቁጥሮች ከማስላት ይልቅ በፖዚቲቭ ቁጥሮች ማስላት ስለሚቀለኝ ኔጌቲቭዋን ላውጣት ማለቴ ኔጌቲቮቹን ወደ ፖዚቲቭ፣ ፖዚቲቮቹን ወደ ኔጌቲቭ አድርጌ በኋላ ችኛዋን ኔጌቲቭ በዲስትሪቢዩቲቭ ፕሮፐርቲ አማካኝነት አስገባታለሁ ማለት ነው። እንግዲህ አሁን ኔጌቲቭዋን ሳወጣት ይሄ ማለት ምን ማለት ነው? ፖዚቲቭን ወደ ኔጌቲቭ፣ ኔጌቲቭን ወደ ፖዚቲቭ ብያቸው አልነበረ? 0.79 ኔጌቲቭ ይሆናል። ከዛ እችኛዋ መቀነስ ስንል ያው እንደ ኔጌቲቭ ውሰዷት እና መቀነሷን ስናወጣ ኔጌቲቭ አንድ ነው ወደ ውጭ ያወጣ ነው። ስለዚህ እችኛዋን ወደ ፖዚቲቭ እንለውጣለን። ሲደመር 79.1 ከዛ እችኛዋንም ወደ መደመር ነው የምንለውጣት። ሲደመር 58 ማለት ነው 58.1 ከዛ ቅንፌ እንዘጋለሁ። አሁን ከቅንፌ ውጪ እቺ ኔጌቲቭ አለች እና እሷ ምንድን ነው የምታመለክተው? ቅንፌ ውስጥ መግባት ትችላለች፣ እያንዳንዱን ታበዛለች ማለት ነው። እቺን እንደ ኔጌቲቭ አንድ አርጋቸው ወሰዷት እና እቺን ከዚች ጋር እናበዛለን፣ ከዚች ጋር እናበዛለን፣ ከዚች ጋር እናበዛለን። ስለዚህ ይሄንን ጥያቄ በዚህ አጻጻፍ ብጽፈው ዋጋውን እንደማይቀይረው እንገነዘባለን ማለት ነው። ምክንያቱም እቺ ኔጌቲቭ አንድ ሁሉንም ስታበዛ ይሄንን ነው የምትሰጠን። እንግዲህ በመጀመሪያ ቅንፍ ውስጥ ያሉትን ቁጥሮች እናስላ። በመጀመሪያ ከነዚህ ሁለቱ እንጀምር። 70
ዘጠኝ ነጥብ አንድ ሲቀነስ አው ሲደመር ነው ለካ ይቅርታ እዚህ ጋር ሲደመር ነው የተባባል ነው አይደለ ለውጠናታል ሲደመር 58 ነጥብ 1 እንግዲህ ስናሰላ ነጥቦቹ አንድ ላይ አንድ አይነት ቦታ ላይ መቀመጣቸውን መርሳት ወይም መዘንጋት የለብንም ስለዚህ በመጀመሪያ እነዚህን እንደመር 1 ሲደመር 1 2 ከዛ ነጥቤን ላስቀምጥ ከዛ 9 ሲደመር 8 17 1 አለኝ ከዛ 8 ሲደመር 5 13 ስለዚህ 137 ነጥብ 2 እቺኛዋ ነጥብ ናት 137 ነጥብ 2 ሆነ ማለት ነው ተማሪዎች እኛ ግን የሰራነው እነዚህን ነው አይደለ 79.1 እና 58.1 ደመርን ግን እቺኛዋ ቁጥር ትቀራለች ለምን ቅንፉ ውስጥ ያሉትን ቁጥሮች ነው ማስላት ያለብንና እዚህ ጋር ኔጌቲቭ 0.79 ትቀራለች ስለዚህ ከዚህ ላይ 0.79ን መቀነስ አለብን ማለት ነው የምንቀነስበት ምክንያት ያው እዚች ጋር ኔጌቲቭ ወይ የቅናሽ ምልክት ስላለች ማለት ነው ስለዚህ እንዳትረሱ ቅንፉ ውስጥ ያለውን ነው መጨረስ ያለብን ስለዚህ ምንድነው እናደርጋው እንቀንሳለን እቺ ለምንድነው እንቀንሳት እቺኛዋ ኔጌቲቭ ስለሆነች ስለዚህ የመቀነስ ምልክታችንን እናስቀምጥና 0.79ን እዚህ ጋር እናስቀምጥ 0.79 ስለዚህ አሁን መቀናነስ እንችላለን እንግዲህ በነገራችን ላይ እዚች ጋር ሁለት አለች እንጂ እዚህ ጋር 0 ማስቀመጥም እንችላለን ዋጋዋን አይቀይራትም ምክንያቱም እዚህ ጋር እነዚህን ቁጥሮች ለመቀናነስ እንዲመቸን አሁን ስንቀናነስ ቀለሜን ልቀይር እዚህ ጋር 0 ሲቀነስ 9 ነው ያለው ስለዚህ አንድ እንበደራለን 10 ይሆናል 10 ሲቀነስ 9 ስንት ነው አንድ እዚች ጋር አንድ ነበረች የቀረችን አንድ ሲቀነስ 7 አይሆንም ስለዚህ ከ7ን ወደ 6 ለውጠን እቺን ወደ 11 እንለውጣለን 11 ሲቀነስ 7 ደግሞ 4 ይሆናል ማለት ነው ከዛ ነጥባችንን አንረሳም ከዛ 6 ሲቀነስ 0 ስንት ነው 6 ሲቀነስ 0 6 ነው ስለዚህ 6ን አስቀምጠን 3 እና 1 ደግሞ ያው ለብቻቸው ይወርዳሉ ምክንያቱም ምንም የሚቀንሳቸው ነገር የለም ስለዚህ 136.41 ነው መልሳችን ማለት ነው የምኑ መልስ ቅንፍ ውስጥ ያለው ዋጋ ተማሪዎች ስለዚህ አሁን ቅንፍ ውስጥ ያለው ዋጋው ስንት ነው 136.41 ነው ነገር ግን እዚችኛዋ ከቅንፏ ውጪ እቺ ኔጌቲቭ አለች አይደለ ስለዚህ ልንረሳት አይገባም ስለዚህ ያው እንደ ኔጌቲቭ 1 ናት ብለን ያነበረ እንደ በኔጌቲቭ 1 እንደማብዛት ነው ስለዚህ ይሄ ኔጌቲቭ 136.41 ነው መልሱ ማለት ነው ስለዚህ የዚህ ስሌት መልስ ኔጌቲቭ 136.41 ነው ማለት ነው እንዳሰብነው ከትንሽ ቁጥር ላይ ብዙ ትላልቅ ቁጥሮች ሲቀናነሱ ኔጌቲቭ ቁጥር በርግጥ ይሰጠናል ማለት ነው